ክብራት እና ክብራን ሞቅ አድርገን እንቀበለዋለን በቅርቡ በተደረገው በባላገሩ አይደል ላይ አንደኛ ወጥቶ አንበሳነቱን አስመስክሯል ድምጻዊ ዳዊት ጽጌ ያን ግዲያ አጥናቂዎች ናቸው ናስኪ ና ና ና ቁጭ በል አንተ ጉደኛ እያየው ነበር አንዳንዶች ጥሩ ተፎካካሪ አላገኘም ሰይፉ አንተ ለህም አግኝ አንዳንዶች ደግሞ አይ በጣም አሪፍ አርጎ ስለተጫወታ ሳምኖ ነው ያሸነፈው አሉ ምናልባት ይሄን ጥያቄ ከመመለሰ በፊት የህዝቡን ደግሞ አቀባበል እስኪ ለያው ዳዊት ማሸነፉ ይገባዋል ላይገባው ስለዚህ መልሱ የተመለሰ መሰለኝ አንተ የምትለው ነገር አለ ሁሉም በጣም ጥሩ ተፎካካሪ ነው በጣም የሚከብድ ውድድር ነበር በጣም ያው ጥቱስ ከሚነገረኝ ድረስ እርግጠኛ አይደለም ውድድር እንደመሆኑ መጠን በለቱ ደግሞ ለየት ያረጋው ነገር የዶክተር አርቲስት ራውን ገሰሰ ልደት መሆኑ ነው እና ከዛ በፊት ነበር ያንን ስራ የተዘጋጀውት በርግጥ መስከረም 2 ነበር ባላገሩ አይደል ያልቃል የተባለው ይዛኔም ቢሆን የጥላሁን የተዘጋጀውትን ስራ ነበር ማቀርበው ልደቱ ላይ ደግሞ ሲሆን ተገዳደረ አዎ ልደቱ ላይ ሲሆን ደግሞ ሞሮ የበለጠ ደስ የሚል ነገር ፈጠረ ሁለት ድምጻያኖች ላይ ተወለዱት ነው የተባለው አንተም የተወለድከው መስከረም 17 ይመስለኛል ተስማማላችሁ ምናልባት ዳዊት ማን ነው የሚለው በእውነት ውሸት ጥያቄ ለጠየቀ ዝግጁ የተወለድከው ገጠር ነው አዎ ክፍለ ሀገር ነው የተወለድኩት የት ነው የተወለድከው ሰሜንሽዋ ሰሜንሽዋ አዎ በልጅነት አዲስ አበባ መጣ አዎ በሁለት አመት ከመናምን ነው ወደ አዲስ አበባ የመጣሁት ያደኩት እዚህ ነው አዎ ያ እንደው ከገጠር መጣ ያደከው አጎት ቤት ነው ዳዊት ጽጌ ያጎት ስም እንጂ እውነተኛ አባት ስማቸው አቶ ከበደ ነው እነት ነው ሸት እውነት ነው አዎ ባጎት እዚህ ነው የምጣለው ዋው ዳዊት ከበደ ቢሆን ኖሮ ዳዊት ለተዳዳሪዎቹ ከበደ ያው እነተኛው አባተ ስምም ስለት ሰጣለል ነው አጎት ቤት የመጣህበት ምክንያት ምንድነው ከገጠሩ ከክፍለ ሀገር የመጣሁት ያው ቤተሰቦቼ ትንሽ ዝቅተኛ ኑሮ ላይ የሚኖሩ አይነት እንትን ቤተሰብ ነው ያለኝ ክፍለ ሀገር ለመማርም ብዙ ነገሮችን ለማግኘትም ትንሽ አስቸጋሪ ስለሆነ ትንሽ ገጠራማ ቦታ ነው የተወለድኩበት ቦታና ለዛ ነው ወደ አጎቴ ጋር መጥቼ ለትምርት መጣው እዛ አደኩኝ ከዛ በኋላ ያው ብዙ አልቆየሁም በ13 14 አመቴ ነው ካጎቴ ጋር ወጥቼ በዚሁ በሙዚቃ ምክንያት ምናምን ያው አንዳንድ ነገሮች ተፈጠሩና ወጣሁኝ ከዛ በኋላ ራሴን ካጎቴ ጋር የነበረው አለ መግባባት ለምን ሙዚቃ ላይ ተጠላለት ነው ተጠላለ ያ ለኔ ጥሩ ነገር በማሰብ ነው በርግጥ ትምርቴ ላይ ትኩረት እንዳደረግ ነበር ጫና የሚደረግብኝና ግን ያው አለ አይደል የጉርብስና ማለት መሰለኝ ስለዚህ እኔ ሰማሁት እንደውም አሁንም እውነት ወይስ ውሸት ንገረኝ እንጨት ቤት ሰራ ነበር አው ከዛ ከወጣው በኋላ ያው በሙዚቃ ሙያ የምትፈልገው ነገር ወዲያው ማግኘት ይከብዳል ገንዘብ ማግኘት ነበርብኝ ራሴን መቻል ነበርብኝ ራሴ ተማሪ ነበርኩኝ እየሰራሁ ነበር መማረው ወደ 3 አመት ምናምን እንጨት ስራ ነበር የምሰራው እንጨት ስራውን ስሰራ እኔ ሰማሁት ለሰዎች በክፍያ አይደለም ለነሱ ቀን ስትሰራ ትቆይና በትርፍ ጊዜ የሚሰሩ እነረከቦት እነ በርጩማ እነሱን ሰርተ ለራሳችሁ ነው ምክንያቱም ዋናውን ስራ ስትሰሩ ገንዘብ ክፍያ አልነበራችሁ የሚባል ነገር አለ አዎ ክፍያ አልነበረውም መሰራበት ቤት እስከ ምሽቱ 12 ሰዓት ድረስ የቤቱን ስራ እንሰራና ከዛ ውጪ እዛው በተራረፉ ማቴሪያሎች በመናገኛቸው ነገሮች የራሳችን ነገር እንሰራና አነሳነስ ያሉ ነገሮች እዛው መርካቶ ሄደን ነበር እናስረክበው የነበረው እንጂ የወር ክፍያ ገቢ የለውም ነበር
برجوما ركبت بدم بيسرع البر بدم بدم هاي بدم بيسرع يهلم قطوار لا نيجي مياو أو بنقرأ شلة بتأم مودو ميانو أهونم بتأم مسارات في اللي قالوا وده في تبزار من قال لي ديس ينش السرعة كياچو دايت الناس يكو يولد كاتي بقرا رنا ينش السرعة يسرع من غورا غور جمرك ينش أكون أو بتأم اللي يسميه نبرين للموسيقى يهونت بتأم በጣም በጣም ብዙ ነገር ከፍያለሁ ለሙዚቃ ማለት ነውና እንጨ ስራ ስሰራም ከሙዚቃ ተለይቼ አላውቅ እየሰራሁም ማንጎራጎር የሚፈልግ መስያ ለምሳሌ ሲላግ አው ያኛውም ራሱን የቻለ አርት ነው በጣም ደስ የሚል ሙያ ነውና ከሰራሁ በኋላ ያየው የምትደሰትበት አይነት ሙያ ነው ደስ ይለኛል ተከፍቻል ነበር የምመሰራው ግን አለ አይደል ያው የምትፈልገው ነገር ለማግኘት ግዴታ የሆነ ነገር ማሸነፍ አለብህ እና በሙዚቃ መፈልገው ነገር ማግኘት ስላልቻልኩኝ በራሴን ለመርዳት ማለት ነው እዚህ ወደዛ ሙያ ገባው ግን በጣም እየወደድኩ ገየበት ነበር እንጨሰራው ከነበርኩበት ነገር አንጻር በጊዜው አሪፍ በጊዜው ያው ግዴታ ራሴን ለማሸነፍ ጥሩ ነበር ራስህን የቻልከው በገና በልጅ ስንት አመት ላይ አሁን ቤት ተከራየ 19 ራስ እንችለ በላጤነት መኖር ጀመርክ ማለት አዎ አዎ ዋው አየር ኃይል ሰርተሃል አዎ እንዳትል አዎ እንደ ኦ አዎ ከዘፈን ነው ከእንጨት ስራው በኋላ ነው ሄድ ለገጠመኝ ያው እግዚአብሔር ሆኖ ወደዚህ ሙያ ሲመልሰኝ ነው አሁን ሳስበው ይገርመኛልና ድንገት ነው ማስታወቂያ ወጣ አየር ኃይል ሰው ነገረኝ ሄጄ ተወዳደርኩኝ ልምድ የለኝም ከዛ በፊት ያው እንዳልኩ ሌላ ስራ ላይ ምናምን ነበር የነበርኩት አይራል ለዘፋኝነት ነው ማስተካከያ አው ለዘፋኝነት ማስተካከያ ወጣ አይልኩኝ ተወዳደርኩኝ ሁለተኛ ወጥቼ ያለፍኩኝና በ900 ብር ተቀጠረ ስንት አመት ተመረጥ አይ ቅርብ ነው 2001 አመት ነው 2001 አው ነው እሺ ከዛ ተቀነስ ካሉ ደሞ እነት ነው ተቀነስኩ አው አው ስገባ ብዙ ልምድ አልነበረኝም ብዙ ልምድ አልነበረኝም ማለት ያው የሆነ የተፈጠረ ነገር አለ ደስ ብሏቸው ነው የቀጠሩኝ ስቀነስ ብዙ በጣም ጥሩ ጥሩ ሙዚቀኞች ናቸው ያሉት ብዙ ልምድ ያላቸው ናቸው እና ሰው የሚቀነስበት አይነት ሁኔታ ላይ ሲደረስ ካሉት እንትኖች ካሉት ሰዎች እኔ ነበርኩ በሞያም በድሜም አነስ ያልኩትና ስለዚህ እሱ ይካል አንድ አመት ግን ጥሩ ልምድ በጣም ጥሩ ልምድ አግኝቼበት ነው የወጣሁት ካየራይል በጣም እኔ በጣም የገረመኝ እሺ ማረሚያ ቤት ሰርተሃል ማረሚያ ቤትም ሰርቻለሁ ዳስ ስንት አመት ነው ነው ወይስ አንድ አመት ነው የምትሰራው አው አሁን ከዛ በኋላ አላቋረጥኩም ከአየራይል ከወጣሁ በኋላ ከ2001 2002 ላይ ከአየራይል ወጣሁ ማለት ነው ከአየራይል ከወጣሁ በኋላ የባህል ቤቶች ምሽት ክለቦች ላይ እዛ መጫወት ጀመርኩኝ ከዛ በኋላም አንዴ ዘለልኩዋለ ባህልና ቱሪዝም እዛም ሰርተሃል እዛም ሰርቻለሁ ከዛ በኋላ ነው ማረሚያ ተቀጠርኩኝ ማረሚያ ያያለሁ ወደ ዱባይ ሄድኩ ማለት ነው አሁን እኮ ያልሰራሁን ይያየው ክብር ዘበኛል ሰራሁ አልሰራ እዚህ ብለህስ ባልሰራሁ ሰራሁ ታውቁት ወደ ፎቶዎች እስኪ እንሂድና በጣም ይገርመኝ ፎቶዎች ቻገኘው አቋቋሙ ጫዋነቱን ያሳያል ዳይ ጽጌ በልጅነቱ አዎ ምስኪን ነው በቃ እንደዚህ ነገር ታስተውሳለህ ፎቶ አይ አላስተውሱም እንዴት እንዳነሱኝ ራስ ነው እንጃ ያው እዚህ ከመጣው በኋላ ነው በዚህ ምን ነበር ከገጠሩ ወደ አዎ ከዚህ በፊት ነው የመጣሁት አዎ አዎ አጎቱ ጋር በነበርክበት ጊዜ ተነሳው ፎቶ ማለት አዎ በዛ ጊዜ ተነሳው አዎ የት ነው የተማርከው ብዙ ቦታ ተምሬያለሁ እንደ መስራ ቤቱ መሆኑ ነው የጀመርኩት እንግሊዝ ኤምባሲ አካባቢ የሚገኘው ቢትወደድ የሚባል ትምህርት ቤት ነው ከዛ ወንድራድ ትምህርት ቤት በነበርክበት ጊዜ ታንጎራጉር ነበር ብዙ የሙዚቃ ክፍለ ጊዜ ላይ
አንዳንድ እንደዚህ አይነት ታለንት እንዳለ መታቀቁ ትምህርት ቤት ውስጥ ነው? አዎ እዛ ያስተውቀ ነበር? አዎ አይ በጣም በጣም ያስተውቀ ነበር። እውነት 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 በጣም ጫወት ነበር በጣም። አንድ ፎቶ አየውና አይንንማ መጠየቅ አለብኝ አልኩኝ ምክንያቱም ስለገረመኝ ነው። ዳዊትና እቺ ጥጃ ምንድነው? እንዳልኩ ከተወለድኩ በኋላ ከረጅም ጊዜ በኋላ ነው ወደ እናትና አባቴ ጋር ሄድኩት ማለት ነው። እና እነሱ ጋር ሄጄ ገጠር ነው የእናቴ ጥጃ። የእናቴ ጥጃ ናት? አዎ የኛ ቤት ያለች ጥጃ ነች። ይሄ ቤታችን ነው የክፍለ ሀገር ቤታችን። ዋው እያየሁ ነበረ። በጣም የሚገርማችሁ ዳዊት ወደ ገጠር ሲሄድ እናቱን እንጨት እየሰበረ ከጫካ በማምጣት ያገለግላል። በጣም ይገርማል። በደንብ እንጨት ያዛርገህ ታመጣለህ ለቅማ? አዎ ይሄ ማለት በቃ እዛ ያለው ኑሮ ነው። እና በጣም ነው ደስ ያለኝ። በጣም ልዩ ስሜት ነው የተሰማኝ። ያው እሱን ለማስታወስ ያስኩት ፎቶ ነው። የገጠሩን ህይወት አዎ አዎ እንደዚህ አይነት ነው በቃ ኑሮ። በጣም የውጣውረድ የበዛበት እና የቴክኖሎጂ ብዙ የሌለበት አዎ የሌለበት ግን በጣም ደስ የሚል አይነት ህይወት ነው ያለው። ግን ትክክለኛ ይሄ አሁን ቴክኖሎጂው የሚያጠፋቸው ተፈጥሯዊ ነገሮች አሉ። እዛ ግን የለም። አየሩ እርጎ ነው። የለም ምናልባት በኤሌክትሪክ እርጎ ነው። መጣጣው እርጎ ነው። እኔ ግን በዚህ ፎቶ ላይ ብዙ ተከራክሬ ያለው እስኪ ያሳየው ፎቶን አሉኝ። ዴቭ ካረሰ በኋላ ሊወቃ ሲል ነው አሉ። እውነት ነው ውሸት ነው? ያልገባኝ። አረስ የአባቴ ምርት ነው። እውነት አባቴ ገበሬ ናቸው? ገበሬ ናቸው አባቴ። ዋው አሁን አንተ በቃ አይደል ውድድር ላይ መሆንህን የሚያዩበት አጋጣሚ አለ? አሁን እንደምትነግረኝ ከሆነ ኤሌክትሪክ ያለ አይመስለኝም። ቴሌቪዥን አለ ቤት? አይ የለም። ኖርማል እንደምዘፍንም አያውቁም። እንደምዘፍንም አያውቁም ስልህ እንዳልኩ አሁን ሁለቴ ምናምን ነው ያገኘዋቸው የነበረው እና ረጅም ጊዜ አብሬያቸው አይደለም የነበረው ያሳለፍኩት። ግን ባላገሩ የመጨረሻው ዙር ላይ ነበሩ። መተው ነበር ጋብስካቸው? አዎ ነበሩ። እዛ ውድድር ላይ ነው። በጣም የሚገርም እነቱን ለመናገር ይሄ ራሱ ማሸነፉ ደስ ብሎኛል። ምክንያቱም እሱ ራሱ ከባላገር ነው የመጣው። ፕሮግራሙ ባላገሩ ነው። ትክክለኛው ነገር ባላገሩ ነው። ታዲያ ቤተሰብን የገጠር ህይወት ለመቀየር ምን አሰብክ? ምክንያቱም ጎጆ ቤት ውስጥ እንደምታየው ገጠር ስትሄድ ያብዛኛው ኢትዮጵያዊ ኑሮ ከድህነት ጋር ይገናኛል። እና ምን አሰብክ አሁን የቤተሰብን ህይወት ለመቀየር? ያው እሱ ሁሉም ነገር በእግዚአብሔር ፍቃድ ነው የሚሆነው። እኔ ስለጣርኩም ሳይሆን እስካሁን ድረስ የኖሩት የእውነት በእግዚአብሔር ፍቃድ ነው። እግዚአብሔር ስለፈቀደ ነው የኖሩት ብዬ ነው የማምነው። ከዚህ በኋላም የምችለውን አደርጋለሁ። የምችለውን ብዬ እንትን ማለት አልፈልግም። እናትና አባቴ ናቸው። በጣም ወዳቸዋለሁ። ረጅም ጊዜ አብሬያቸው አልኖርኩም። ውስጤ ያለ በጣም ብዙ ነገር አለ። እንግዲህ እንደ እግዚአብሔር ፍቃድ ያሰብኩት ይሳካልኝ ነው የምለው። እንግዲህ እንደው አባትና እናትን ከገጠር ወደ አዲስ አበባ አምጥቶ የማኖር ብዙዎቹ አሁን ገንዘብ ሲመጣ ዝና ሲመጣ አቅም ካለ ተብሎ ከገጠር የማምጣት ነገር አለ። ዳዊት ቢሳካለት ባሉበት እንዲመቻቸው ነው የማድረግ ሀሳብ ያለው ወይንስ አምጥቶ እዚህ አብሮ የማኖር የከተማ ህይወት እንዲቀላቀሉ የማድረግ ነው? እኔ ሳስበውም የሚመቻቸውም አይመስለኝም እዚህ። አዎ የእውነት እዛ አሁን ቤት ናቸው እና ሁሌ የሚደብራቸው ነው ይመስለኝ። እንደዚህ ፊት ለፊት ቁጭ ብዬ ሳያቸው ምናምን ደስተኛ የሚሆኑ ላ አይመስለኝም። ለምን እዛ ያለው ነገር በጣም ልነግር አልችልም። እነሱ የለመዱት ነገር ማለት ነው እና እዚህ ከመጡ ያው ቁጭ ነው የሚሉት። እዛ ከሆነ ግን ስራ ይሰራሉ። እዛ ከሆነ ያርሳሉ፣ መውቃት ነገር አለ እና ያ ይመስለኛል የእነሱ ህይወት። እና እዛው ባሉበት እግዚአብሔር ጤንነታቸውን ሰጥቷቸው የምፈልገውን ነገር ባረግላቸው ደስ ይለኛል። እስኪ ምክንያቱም በአይድል ፕሮግራም ላይ በጣም ብዙዎችን አሳምነህ ነው ያሸነፍከው እና ብዙዎች እሱ እኮ ነጠላ ዜማ አለው
እንደውም ገላዋ ነነዳዋ ናሱነ ተላዜማ ያያለው ከኛ ጋር ሲሉ ተሰምቷልና ይሄ ዘፈን መቼ የተሰራው? ዘፈኑ የተሰራው ከባላገሩ በፊት ነው። የወጣው ግን ባላገሩን ውድድር ከጀመርኩ በኋላ ነው። ባላገሩን ውድድር ከጀመርኩ በኋላ ነው እየታወቀ የመጣው ዘፈኑ ማለት ነው። ብዙ ሰው ጠይቆኛል እንዴት አው እንዴት ነጠላዜማ ያያለ ግን ከዛ በኋላ በደንብ ታወቀና ዘፈኑ እንትናል እንጂ ከውድድሩ በኋላ ነው ማለት ይቻላል። ብቻ ባጠቃላይ ፎቶዎች ያያየው ነበር። አንዳንድ ፎቶዎች በጣም በዙ። አንዳንድ የሆነ ስኬት ዝም ብሎ ባንድ ለሊት ይሆናል ብሎ የሚያስብ ሰው ይኖራል። ግን ደጋግሞ በመጣር የሚመጣ ነው። ለምሳሌ ዳዊት ጽጌ ተዚላል ፎቶ ይሄ ዲማ ይባላል። መጀመሪያ ባህል ቤት ሲጀምር የሰራውበት ቤት ነው። ገላዋ የሚለው ዘፈኑም እዚ ነው ሐሳቡ የተጀመረው ማለት ነው። ይሄ ቤት ሲመረቅ ነው ተስፋ አበበ ፋዘር ማለት ነው እዚ መተው እኔና ሙዬ ገላዋን አብራኝ የተጫወተችው እዚ ማለት ነው። ከሷ ጋር ስንጫወት ሰምተው ነው ጥሩ ነገር ተሰማቸውና ቢሰራ የሚለው ሐሳብ መጣ። ሄደን አስፈቅድናቸው ዘፈኑ ተሰራ ማለት ነው። እንግዲህ ዱባይ ላይ ዝነኛ ነን። ባንድ ዶክተር የበቀብየ ነበር እዛም ገና በቀስተል ይታበድልሃልና እንደውም ዱባይ ላይ የተነሳው ፎቶ ነው ከጓደኞቼ ጋር ነው። አዛን አብረን ነው የምሰራው። ዱባይ ምን ያህል ሰራ? ዱባይ አንድ አመት ሰራው እየተመላለስኩ ማለት ነው። አይደለም ስትወዳደር የሄደት መጣት ነው። ዱባይ የተፈለከው አይደል ላይ ታይተህ ነው? አዎ አይደል ላይ ታይተውኝ ነው። ባላገሩ ላይ አዩኝ ከዛ በኋላ ነው የሄድኩት። ቀድመ ነው ያሸነፍከው? ዱባይ መኪና ጫነ አሉኝ። እዛ ዱባይ ወዳጆች አሉኝ አይደለ? ማወቅ የፈለኩት ከሽልማቱ ላይ ነው ከሽልማቱ ላይ ነው? አይ ከገዛሁት ቆይቷል አንድ አምስት ወር ሆኖታል። ያው ፕሮሰስ ላይ ስለነበረ ነው ያልገባው። እዛ በመሰራበት ሰዓት ነው የገዛሁት በሽልማት። አይ ማገኘው ደሞዝ አለ ጥሩ ደሞዝ ይከፈለኝ ነበር ዱባይ በመሰራበት ሰዓት። እዚ ደሞ ያው ለመንቀሳቀሻ መኪና ያስፈልገኛል። ያው ጫማ ሆኗል ስለዚህ እቺ መኪና ያዛርጌ ባታዩኝ ከሽልማቱ በፊት እንጂ ከሽልማቱ በኋላ አይደለም ነው ቀን ያው አላጠፋው ነው ሽልማቱ። ብዙ ጊዜ የድሮ ዘፈኖችን የማቀንቀን ፍላጎት አለ። የዘፈን ምርጫውን አይደላይ ማን ነው የሚመርጠው? ዘፈኖቹን ራሴ ነኝ የሚመርጣቸው። ያው በጣም ወዳለው የድሮ ዘፈን የእውነት ያው ከልባቸው ሰርተውት ምንም ነገር ባልነበረበት ሰዓት ግን እኛን ሊያስተምር የሚችል ዘፈን ነው የሚዘፍኑት። እኔ በሚገርመኝ ሁኔታ ማለት ነው የድሮ ዘፋኞች። አዎ አዎ። እና እነሱ ላይ ነው ያለው የኔ ልብ በጣም ምክንያቱም ባኛም የወጣ ነው የተገኘ ነው እነሱ በጣሉልን ነገር ነው። አይደለ ተወዳደርከባቸው ዘፈኖች በአጠቃላይ የምትመጣው ራስህ ነው የሚያማክረው ሰው የለም? ከመረጥኩ በኋላ አወራለሁ ከብዙ ሰው ጋር አወራለሁ እንዴ አላረገው ነው እንዴ ምናምን። አዎ ግን መወስንበት ነገር አለ። ሰው ብዙ ዘፈን ብዙ ሐሳብ ሊያቀርብልኝ ይችላል። ግን ዙሩን ያው ውድድር ሲሆን የሆነ ሌቭል አለው። አንደኛ ዙር ላይ በጣም ሊከብድ የሚችል ዘፈን ይዤ አልቀርብም። ልክ እንደዛ እስከ መጨረሻው ዙር ድረስ ያሉትን እንትኖች አውጣቸዋለሁ ዝም ብዬ። በአንደኛ ዙር በሁለተኛ ዙር ይሄ ቢሆን የሚለው ነገር እዛ ላይ ግን እንዴት አፕዴት መደረግ እንዳለበት ከጓደኞቼ ጋር ከተለያዩ ሙዚቀኞች ጋር አወራበታለሁ። ያው ሐሳብ ሲመጣ በደንብ ጥሩ ሆኖ ስለሚ ቢብ ምንም አይነት ሱስ የለበትም አሉኝ። እውነት ነው? አዎ ምንም አይነት ሱስ የለብኝ። በእርግጠኝነት እዚህ ሱስ እንደሌለብህ ተክለሰውን ይናገራል ስለኛለን። እስኪ ድሮ ዘፈኖችን ስናነሳ አንድ ሲዲ ፕሌየር አለ የሲዲ ማጫወቻ። ሶስት ዘፈኖች ተቀምጠዋል። የጋሽ ጥላሁን አለ፣ የጋሽ ማህሙድ፣ የጋሽ ሙሉቀን። ቀድመህ የምታከተውና የምታደምጠው ዘፈን የትኛው ነው? ምክንያቱም ቴፑ በአንዴ ሶስቱንም ላይጎርስ ታስቀድመው የትኛው? በተራ በተራ ሰማችኋል። ከየት ነው የሚጀምረው? አይ እኔ አላበላልጥም የምልህ ውድድሩ ላይ እንዳያችሁትም
زفن علمرتم علمرتم من بتأم يتلاقي يزفن يوشجع يتلاقي ينجر عليه يا وسط سماء وبتأم يجابها لنا كلهم زفن يوشجع يتلاقي يكواليتي سلال يعني نمازن وميكلينيني إن نزاسي هندمو مور ودراسة مسراسة تملس وتتهم ما تونا لنا عند دمت أولاي بتشات غرة تارجع بتأم يميتت متارك هنا دمت هو الزاي مك غير نجري نوران أني بتشال كتاكم يهونا يهونا تكنيكات يونو سجية متجاوت نوم مفلج كيان دانو عارف كلهم زانو كلهم لاي كلهم لاي بتأم ميجر ميجر مكواليتي على لنا سسمة بقى يانن تكنيك نوم سسمة وكذا فنو باشاجر مالت بتلي بتلي الأرتيست تدلي تلي يفكر على له أي قال تدلي بكلا أرتيست تدلي بكلا لما نساتشون بتأم بتلي يلتودنا لتأكل رجال سراون سلا سراون بتشام سايحون كذا بفيت بزو سراون تشنس سما انتو دس يلينيال دمزو يا وتعدي بزو جزي تبلو على جولدن فويس مي بالعين الدمز يالله دمز أوينه بتأم دس مي لعينة الدمز يالله سوونه لنا بتأم نو مودو كسراون بهالا مجمرة كباب لي دس يالله برم بجلاوة سانك ياو تصفية أبى بجاهي دنا بريج الرسنا هولونا من غير جن السلم ما سفكر إننا بربنا أو على وق إننا من برا كذا بوا لاجن هيدن عجنتناو سوم كرسائلو بس راودس تني عندهونا جالس أولين ترونا غير تفترال إن بتأمنو موده إن بزوج زي ياو إند دارلو بكات بزونا غيرا على سرّام بيّا من الله سُجّان دالله نجار ناس تيل آهونم بمشرب كلا بيجيس سما ميجم عينت دمتنا مياوتاو ناريكر دارجيو عندي إن دوم مشرب كلا بيجي ريكر دارجيو تزتانو سيجاوت يسمعوت ناريكر دارجيو بتأم إني يتبوت على سمعوت مسو مزفنون على زفافن مالتنا إن أبرن نسرع هنن تزتاون زفن أبرن من سرابتنا غير بفتر رسيلني الله الكوت سوم دستنیا هونه اگه آمی بود در روی زو این سیل نبره بزوالتن کسات کس نبته آهن کتایو کسات چگا دیس نتلازیمات سراد له آو آو واو کتایو تزستانو که آرتیس تاتی نگار بتامی گرم منالبات انت تا ترالیت چلاده تاکی که مونه بفی تا یه رئیلیه سره له موسیقی پرودیسر چیه دوولک زفن باک کاشو دمز انسموت بتاسرون عارف نگار لینی یالک تل ما هم متنبر نسوم بزو جورای سطح هم نبر. بالا لکن دوولله. سی دوولله کنیاو. انتن اونجی نسوجان دوول کم متاقو نسوای کم. وادینو چی نشود؟ ایی که ولی یونت نو. آو یا بساتو بزو میاتینو شگا دوول نبر. مالات دمس انسان تو استیتن دیسات اونیم هونه. یتلاعی یا بزو منگر وچنن دیساییون انتن نبر نه. سلكي يافلالك منامن دويه اندي سمونيا تايق نبرنا ياو اندالكو نو بساتو ككفاتم سايحون ياو لا يمتشاچوم يچلال سلاما ياقوني ملي هون يچلال بزوم عل نبرم نا ياو كبالاغرو بوالا كالناغركواچو بروموتروچ ويم مسارا تچواچ لي هون يچلال ሁለቱ دوولولين نا بقى يا اونت نو يتسمعي معناته نو يا اونت عند وقت فلغاچو نبر اهو كن نسو فلغوني ميل نجر متاب اي يا سميت سايحون بقى دسالني اغزابير تعلق نو الكو مفلغون نجر اغينچي نزان نزام سوتش ني غا دولو بس نسرات اوروتشاچو بزو نجر تفطره معناته نو منغل لا سنهد وردرو محل اكبابي بنگرش لای کامبر فتنه تکنه این تنال نه یهونو سوچ میسی میسی سیلو نبر باست مکرالن اینه نو بیه زوره کن آدم یه نه دایت میسی آدم میتونه یا و میسی ولاد چون تا کوتاه ولاد چون سوفی یا و تالی سیم نه اندام بهتام که تک ایرو نبر ولاد سیمی بذسات بذوسام میسی نبر میلی میتونه یا و یه متابت این مکنیات سلام ما که وای کرای لینیم يا صوفي أنت إذا فانيوس ميسينا بلو يستو أستيت نبرنا كذا بمن نساتنا آه إذا فانيوس ميسينا بلو أستيت ستو نبرا أو كومنت إذا فانيوس ميسينوس كنا ليه إذا فانيوس رونالدو
የውድ ድሩ ጊዜ አብርሃም ከመግባቱ በፊት ነው የታወቀው። እኛ እንኳን ከሶስት ቀን በፊት እናቀ ነበር መራመድ አልቻለም። የነርቭ ችግር አጋጠመው። ያን ነገር ማየት የነበረው የባክስቴጅ የነበረው ከመድረክ ጀርባ የነበረው ተወዳዳሪዎች ላይ የፈጠረው ስሜት ምን ይመስል ነበር? በጣም ከባድ ነበር። በጣም ማለት ትንሽ ነገር ሰምተናል ግን ያን ያህል አይደለም የተበቀነው። እንደዚህ መራመድ እስከማይችል ድረስ አይደለም የተበቀነው። ታሟል ግን ይመጣል የሚባል ነገር ነበርኛ ጋር የነበረው እንትን ማለት ነው። እና ሁሉም ሰው ራሱን መቆርጣ ተራቀቶት በጣም በቃ ሁሉም ሰው ያለቀሰ ነበር። በጣም ያ ያው አብርሃምኛ ጋር የፈጠረው ነገር ነው። እኛ ጋር ብቻም ሳይሆን የእውነት በቃ ለኢትዮጵያ በተለይ ለኢትዮጵያ ጥበብ የሚያስፈልግ ሰው ነው በቃ አብርሃም የእውነት ማለት ነው። እና ይመስለኛል የመታመሙም መንስኤ ይሄ ነው ብዬ አምናለሁ። ሲሰራ በጣም ከልቡ ነው ጥበቡ ውስጡ ኖሮ ስለሚሰራ እያንዳንዱ ነገር ላይ አይደሰትም እና ሁሉም ነገር ላይ ይገባል እሱ። ሁሉም ነገር ላይ ሲገባ ደግሞ ውጤታማ ይሆናል እንደሚታየው ማለት ነው። ግን እሱ ይጎዳል። በጣም ይጎዳል። በጣም በጣም ረጅም ሰዓት ነው ረፍት ማያረገው እና በጣም በሚከብድ ሁኔታ ነው ነገሮችን የሚያከናውነው። ያው ስለዚህ ለመላው አድናቂዎች አሁን በፌስቡክ ብዙዎቹ ለአብርሃም ጤነት እንጸልይ ይያሉ ነው። እኔ አይቻለሁ ባሳለፍነው ሳምንት ከውድድሩም በኋላ ጤነቱ ላይ መሻሻል እየታየበት ነውና እና ከዛን ጻር እንግዲህ አብርሃም በቅርቡ ጤነቱ ተመልሶ ወደ ስራ ይመለሳል ብለን ከእግዚአብሔር ጋር እንደምን የግል ህይወት እንዴት እስኪ ሲይዘ እንቁልልጭ ላቅመጋብቻ አልደረስክም ወይንስ ይፋ የምታደርገው ነገር አለ? በጋብቻ ደረጃ ሳይሆን ያው በጣም ወዳት ጓደኛ አለች። ዋው ማን ነው ስሙ? ዓለም ትባላለች አለች። ዓለም ዓለም ምን ይመስልሻል? በዘፈን ማለት ነው። የምስጋና ፕሮግራም ደግሞ የማዘጋጀት ሐሳብ አለው ተብያለውና ምንድነው እሱ? አዎ ያው በሰዓቱ ባላገሩ ላይ አላወራሁም አልተናገርኩም። በጣም መመስገን ያለባቸው ሰዎች አሉ በውድድሩም ውስጥ ብቻም ሳይሆን ከዛም በፊት በነበረኝ የሙዚቃ ህይወት ማለት ነው። እና ሳስበው በጣም ብዙ ስለሆነብኝ ለምን አንድ ፕሮግራም አዘጋጅቼ በዛውም ጥሩ ሙዚቃ የሚደመጥበትን አይነት ነገር አዘጋጅቼ የሚወዱኝም አድናቂዎችም ካሉ በሰዓቱ መተው አብሮ ቴንኩ ድትላቸው አድናቂዎች። አዎ አዎ ቲሸርት ለብሶ አንተን የሚደግፉ በጣም ብዙዎች ብዙ አሉ። አዎ አይ በጣም አላችሁ እስኬት አላችሁ። የእውነት በተለይ ባላገሩ ላይ ያየሁት የመጨረሻው ነገር ላይ በጣም የሚገርም ነገር ነው። ያው ከዛም በፊት በተለያዩ በፌስቡክም ብዙ ኮሜንቶች ይደርሱኛል ግን የመጨረሻው ቀን ላይ ያለው ነገር ለኔም የእውነት በቃ ድምጼ ሁላም ቢስኪለኝ አይነት ነገር ነበር የነበረው። በጣም የሚገርም አይነት ብዙዎች ግን አሁን አንተንና ኢሳያስን ልክ ፓኪዮና ሜዌዘር የሚባሉ ቦክሰኞች ነበሩ ልክ እንደነሱ የቦክስ ግጥሚያ ነበር ፌስቡክ ላይ እንደው በቦክሱ እንደዚህ ያርጓቸው አንድ ፎቶ ያቸው ነበርና እውነት ያለው በመሐላቹ ያለው የፉክክር ስሜት ያን ያህል የተፋጠጠ ነው ወይስ መሰረቱን ጓደኝነት ላይ ያረገ ነው? አይ ጓደኝነት ላይ ያረገ ነው። ረጅም ጊዜም አብረን ዱባይ አብረን ነው የምንጫወት የነበረው። ስንመጣም ዱባይ ላይ ያዘጋጀነው ትልቅ ዝግጅት ነበር የሽኝት ፕሮግራም። ዱባይ በጣም ጥሩ ኦዲየንስ ነበረን በጣም ከምነግር በላይ ማለት ነው። እና ኢሳያስ ከመነግረ በላይ በጣም አንበሳ ልጅ ነው። በጣም በጣም እና ያው ውድድር ሲሆን አንዱ ማሸነፍ አለበት እሱም ነው። ብዙ አንግሎችም አሉት እና ይሄ እንዲህ ነው ብለ የምትለው ነገር አይደለም ግን በቅድ ደረጃ አንዳንዶች ለምሳሌ አሁን ውጪ አንደኛ የወጣው ለተኛ ቆጣው ጋር አብሮ ሊያቀነቅን ይችላል። አዎ እንዴ ነስ ስሜት አላችሁ? አዎ ክለብም ብዙ ጊዜ አብራችሁ ሰራላችሁ? አዎ የጋስጥላውን ዘፈን ስንጫወት አሁን እየተቀባበለን ነው ምንሰራውና ሰው በጣም ነበር ደስ የሚለው በጣም ከመነግር በላይና
አብረን ነው የምንሰራው ብዙ ነገሮችንም አብረን አስበናል ለወደፊት እንግዲህ ምናልባት ፊትነስ ካዙ እሺ ፕሮዲውሰሮች አንድ እንግዲህ አለኝ አረ እስኪ ወደዚህ ባካችሁ እንዳታይ አይኔ መከራ ነው ችግር የለም አሁን መገናኘት ትችላለ ሰላም ብላችሁ አይናችን እኮ መከራ ሆነ ቤት በኩል እሺ ደስታ ደለ እንዴት ነው ሰላም ነህ እስኪ አረፍበል በጣም ይወድሃል ያደንቀሃል ለአርቲስት አደለ ባካችሁ ወቅ ያለ የተለየ ፍቅር አለው ላንተ ያባትና የልጅ አይነት ነገር አላችሁና በቃ አንዳንድ ነገሮችን ሳወራ ያንተን ስም በማል በማል ሲያነሳይ ለምን ሾው ላይ ብቅ ብሎ አያመሰግነውም በያሰብ በዛ ተጠራው በትክክል እኔ ምን ደልጄ ነው የምወደው በማሸነፉ ወድቱ ላይ እንዴት ነበር አሁን ያ መጨረሻ ነገር ስትመለከት የነበረውን ጭንቀት ነገር እስኪ እኔ ምንም አልተጨነኩም እንደሚያሸንፍ በደንብ አቅ ነበር በእውነት ነው ምን ሰሞኑን ደሞ የደወልኩ ተጠንቀቅ ራስን ጠብቅ ለው ነበር ከምን ነበር እንዲጠነቀቅ የምትመክረው ከአንዳንድ መጥፎ መግባር ለምሳሌ አታዛታ ዝርዝርኝ እዙ ነገር አለ እና ምክረን ሰማ አዎ አዎ እኔ ይሄን ያህል አልተጨነቅኩ ቤተሰቦቼ ተጨንቀዋል ይወዱታል ቤተሰቦቼ በጣም ቴሌቪዥንም አላዩ እኔም ቤት አልተከፈተም ሌላ ቦታ ሄጄ ነው ያየሁት እና ምንም አልተጠራጠርኩም እንደም ያም ልጅ ጎበዝ ነው እንትና ኢሳያስ በጣም ጎበዝ ነው ጥሩ ድምጽ አለው ጎበዝ ልጅ ነው ግን እቺ ደሞ አንከባላ ድምጽ ያከባለ አሁን በውጭ ሀገር ቶፕ 20 ውስጥ ከገባህ ራሱ በዛው ውስጥ መግባት በራሱ አልበም እንድትሰራ ያረጋል በነገራችን ላይ ባይድል መውደቅ ባይድል ውድድር መውደቅ ማለት የድቤ ልክ መውደቅ ማለት ማለት ምናምን ዙር ውስጥ ያልገባው ሰው እኮ በራሱ መንገድ ደሞ አሪፍ ዘፋኝም ሊሆን ይችላል አንዳንዴ ከዳኞች ውጭ የሚፈጠር ነገር ይከሰታልና ከዛ አንፃር ብዙዎችን ያስማማ አንበሳ ዘፋኝ ነው ይያልከኝ በጣም አንበሳ ካንተ ጋር ትዝታ ልትሰሩ ነው እያ ነገር የነበረ እስኪ በድምጽ አስተውል ምን አይነት ትዝታ ነው ሊሆን የሚችለው ትዝታ ዘወትር ወዴን እየመጣ ትዝታ ዘወትር ወዴን እየመጣ ኦፎ የምልበት ህይወቴ ጊዜ አጣ ይፎ የምልበት ህይወቴ ጊዜ አጣ ይሄ ፍቅር ማለት ብልጥ ነው አንዳንዴ ይሄ ፍቅር ማለት ብልጥ ነው አንዳንዴ አጣ አቀራሪ ጀሩ እንደው የጠርበለ ነው እንጂ በጣም እኔ ከሽታዴ በቃ የልፋትህን ያል ምክንያቱም ዘፈኖቹ በጣም ሂት ናቸው በጣም ተወዳጅ ናቸው ግን አሁን የምትሰራበት ቦታና የዘፈኖቹ ደረጃ አልተመጣጠኑብኝም ትንሽ ቦታ ነው ይያልኩ አይደለም ግን ማግኘት ያለብህን ደረጃ ላገኘው ለምንድን ነው እሄ የእግዚአብሔር ጉዳይ ነው እኔ ማላቀው እንደውም አንተን በማስተዋወስ ዛሬ አንተን ትላንትና አስተዋውሶ ሲደውልልኝ ገርሞኛል በምን እንዴት አስተዋውስከኝ ስለ ለሁሉም ቀን አለው ጊዜ አለው አለ ትክክል ለሁሉም ጊዜ ሊኖረው ይችላል እና አጋጣሚ እንትን አላለም እንደ ልፋቴ አላገኘውም እርግጥ ጥሩ ጥሩ ዜማዎችን ተጫውቻለሁ እንግዲህ ለወደፊት ምናልባት በጣም የሚታበድል በጊዜው ምክንያቱም ይሄም ትልድ አሁን ብዙ ስራዎችን እንደው ማስፈቀደው ሁሉ ካንተ እንደሰራው እየነገረ ነበርና በጊዜው በጣም ሂት ይሆን በጣም የተወደዱ ስራዎች የትኞቹ ናቸው እስኪ እሱ ካስተዋወቀኞች አሁን እኔ መጀመሪያ ስዘፍን እየዘፈንኩ በስልካ ነጋግኝ በቀጭኑ ሽቦ ትዝታ እንዲመጣ ደርቦ ደራርቦ ይሄን እየዘፈንኩ ዋው ከዛ በኋላ
ከዛ በኋላ አላስቀየም ኳትን ዘፈን እንዴት ነው አላስቀየም ኳትን ፍቅሪምናስ ኮታት ወዳታል ምንማ አልበደልኳት ወዳይሽም ልንብቸኛርጋች ምን አልትባት ገልጻ ብታስረዳች እሷን ትቼ ሌላ ፍጹም አልወደድኩም ያለኝን ስሜት ልቤን አልደበቅኩም ምንድነው በደሌ በግልጽ ነገረች ባልሰራሁት ጥፋት ቆርጣ ከምቶኝ ይሄንን የዘፈንኩበት ምክንያት አለኝ። የመጀመሪያ ፍቅረኛዬ ስለከዳችኝ በሁለት ነው ብለ ዝም ብሎ አይደለም። የመጀመሪያ ፍቅረኛዬ ነበረች። በቃ ልብ ውስጥ ገባ በደሏ። አሷን እኔ ያን ጊዜ በ61 62 አዝማሪዎች እንደ ዘር ነበር የሚቆጠሩትና እሷ ያብታብ ልጅ ነች። እኔ ስለወለደች ይዞ አሜሪካ ወሰደ ላኳት። ከዛ በኋላ እኔ ዜማውን አወጣ ጋሽ ተስፋዬ ነጄ ተስፋዬ ጋሽ ዶክተር ተስፋዬ ያው የመወዳት ልጅ ወሰዱ ብዬ ምንም ሳላረጋት ጠፋች። ሄደች አሜሪካ ስሎ አላስቀይም እንኳን ብሎ አወጣልኝ። ይሄ በእውነተኛ ታሪክ የተመረከዘዘት ዋ ግን እሷ ሰምታ ምንም አላለችም ከአሜሪካ ወይ ምንም አላለችም ጠፋች በቃ ስልክ የለም አሁን አለች አሉ አሉ ምክንያቱም ጓደኞቼ ያዋታል ሰዓት ምን ነው አንቺ ምን ታድዬ ዋደና ነው ትላለች እኔ ባገኛት ኖሮ ጥሩ ነበር ግን ባያት ምንም እኔ ሌላ ምሳጉቻ አምስት ወልጃለሁ እንደው ምን ነው ምንድነው ምን አጥፍቼ ነው ምን አጥፍቼ አልኩ እንደዚህ ብላት ነበር እርግጠኛ ነኝ ይሄ ፕሮግራም አሜሪካኑን አመተመለከት ከሆነ ምን አው መታለች አሉ እዚህ አሁን ግን ስሰማ ትንሽ ህመም ቢጤም አለችብህ? አዎ። ምንድን ነች? ሱካር አለ፣ ግፊት አለ፣ አስም አለ። የተባበሩት ናቸው። አርቲስት ለየት የሚያደርገው ባለው ነገር ላይ ትንሽ ብዙ ጊዜ አሁን የታችኛው ጥርስህንም የጎዳ ይመስለኛል። ይሄ ራሱ እንትን ነው። እንትን ነው? ተገጥሞ ነው። ምክንያቱም ምንም አንድ ነገር ሳያመኝ ይሄ ያለቀው በሙሉ ሱካሩ። ይወጣል ምግብ ስወላ ድንጋይ ከየት መጣ ስል ጥርስ ነው እና እያልክ ተጠላለህ ተጠራቅሞ አስቀምጫቸዋለሁ እና ስኳሩን ንብረቴ ናቸው እነሱ ወደፊት ከፍተኛ ደረጃ ላይ ደርሷል ስኳሩ አዎ አንዳንድ ጊዜ ይወጣል ምክንያቱም ምን መሰለህ ስኳር ሰይጣን ነው ትንሽ ቅባት ስትበላላ ይወጣል እንግዲህ ሁሉ ጊዜ ጎመንና ቅጠል እየበላሁ አልኖርም ቲማቲም ነው ሁለት ሞት የለም አንዳንድ ጊዜ ደፍሬስ በላ 300 ብላብ ያረ በግሪ ደቆ ጠዋት ተነስተ ይቀንሳለው ከተጠነቀቀው ስኳር በሽታ አይደለም ወደም ከተጠበቀው ግን አንጠብቀው ሁሉ ነገር ሐኪም የሚመክረን አንሰማ አናረገው አሁን ኑሮስ ማለት አሁን ስሰማ ክራይ ቤት ውስጥ ነው ያለው አው ክራይ ቤቶች ልጅ እንደውም ምገርም ድሮ ነው ያን ጊዜ ደህና ቤት መያዝ እንችል ነበር ምን ነው ታዲያ በፊት ደሞዛችን ነው እንዴት ደሞዝ እኔ 100 ብር ነበር ደሞዝ የማገኘው እና በፊት በኃይለ ሥላሴ ጊዜ 100 ብር ነው ከዛ ተቆራርጦ እንትን ይላል 25 ብር የቤት ክራይ ተከራየው ስንት ይቀርሃል ተቆራርጦ 75 ከ75 አይቆርም የጡረታስ የስራ ግብርስ እሺ ሚስታል ልጅ አለች እንግዲህ እንዴት ነው የሚበቃ ምንም ቢሆን እኮ ይሄን ያህል እንትን አይደለም እኮ ትንሽ ነው 25 ብር ከ25 ብር 30 40 ብር ብከራይ ይከብደኛል 30 እና 40 ብር ብከራይ ኖሮ ሁለት ክፍል ሶስት ክፍል ይዝ ነበር አሁን አንድ ክፍል ነው ያልኩት 25 ብር ልክ ለውጡ መጥቶ ክራይ ቤት እንትን አልቀ ግማሽ በግማሽ አልቀነሰም 25 ብር ነበር 12.50 ነው የምከፍለው አሁን ደግሞ ከኋላዋ ፎቅ ሊሰሩ ሳፈርሱ እዚህ ድረስ ቦርቡረው ከኋላ ይሄ የለም ግርግዳ የለም የለም ግርግዳው እቃችን ወድተን በማዳበሪያ እንዲተሸፈኑ ያለነው እግጠኛ ነኝ ይሄ ፕሮግራም የሚያዩ
ብዙ አካላት አንደኛ በሙያ ነው እኔ ደስ የሚለኝ ነገር ብዙ ችግር እንዳለብን ሰምቻለሁና ግን ይሄና ምን በራሴ ጉልበት ወጣዋለሁ ብለ እስካሁን ስራ ላይ ነኝ ያለው ጎለጎን ደግሞ እንዳልከው ከወጣቶቹም ጋር አብረ ሆነ አዳዲስ ስራዎችን እየመስራት ሁሉ ቀዳል ይሄ በራሱ አስደሳች ነውና ላይ በገሬነት እንደው አድናቆታለኝ እነቱ ለምን ሁሉ ግዜ ኪነጥበብ ሰዎችን ይደግፋልና አንዳንድ ነገሮችን አወራዋቸው ለቅዱስ ጊዮርጊሶች ላንተም የ20 ሺህ ብር የገንዘብ ስጦታ በርክተውልሃል እንኳን ደስ አለህ እዚህ እንኳን የጠራውህ እሱም አድናቆታለሁ የዳዊት ማሸነፍ ብዙዎችን መሰጠ አንደኛው ኪንግ ሲልቨር ነው ኪንግ ሲልቨር ከተማችን ውስጥ በየቦታው የሲልቨር ጁዌለሪ ያንገት የጃምባር ለሴት ለወንድ በጣም የሀገር ውስጥና የባህር ማዶ ምርቶችን ለፈላጊዎች የሚያቀርብ ነው ደምበል ያለ ፍሬንድሺፕ አለ ያለ እነሱ ልክ የሱም ማሸነፍ ሲያቁ በነገራችን ላይ የሱ ደጋፊ ነበሩ እና ለዳዊት የሚሰጥ ስጦታ አለ በሚወደው ሰው ይሁን ተባለ ጋሽ ታደለ አንተ ለዳዊት ኤን ስጦታ ታበረክትለታለህ እንግዲህ የኪንግ ሲልቨር ስጦታ ነው ይከፈት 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 ከደ ተፈታው ፍሮም ኪንግ ሲልቨር እንግዲህ አሳያቸዋ አሁን እንግዲህ አንደኝነትን የሚያሳይ ነው ከዳዊት ጋር የተዋወቅነው የኔ ዘፈዘፍ ነው ይሄን አልጠየቀኝ ገላዋ በ75 ዓመተ ምህረት ከይሩት ጋር ነው የተዋወቅኩት አሁን ገላዋ እኔ መጫወቴን አያውቁም ሰው በሱ ነው የሚታወቀው በሱ ነው የሚታወቀው ምክንያቱም በቴሌቪዥን ምናምን ሰራ እና ይሄ ሲሰራ ለምን አልጠየቀኝም ብዬ ትንሽ አክሩፌ ነበር እውነቱም መናገር ይሻላል እና ደወልኩለትና ሌላም አንድ ዘፈን ሊዘፍን ፈልጎ ነበር እሱን እንኳን እሺ ዳዊት ተውልኝ ግን ለምን አልጠየቀኝም ምናምን አልኩት ትንሽ እንትን አልኩ አንድ ቦታ ስራ ላይ ተገላለን የሆነ ተስተውሳል አየር ጤና እሱ አላወቀኝም ጭራሽ ኧረ እባክህ ሰላም በለኝ አልኩት እሱ ከእንደዚህ አዎ ነይ አላቃቸው አላወቁ ዘፈኑ ዘፈናል ግን ታደ ማለት የበፊት ይመስለኛል ሸበቱ ምናምን ገጽን ለውጦታል አይደል እኔ ለአራት ያወጣችሁት አልበም ላይ ያለውን ፊት ነው አዎ ያኔ ጥቁር ነበር ጸጉር ፍሬም ጋር እሱ እኮ 76 ነው ስንት አመት አሁን 30 አመት ባንተር ነው ማለት አዎ ይሄ ቀርቶ ወደ ሌላ አይለወጥም ነው እና በዛ ይሄ ልጅ እንትላልኩት ትንሽ ተቆጥቼ ነበር ዘፈኑን ደግሞ ቆንጆ አድርጎ ስለዘፈነው ቆንጆ አድርጎ ስለዘፈነው በቃ ምንም አልልህም አልኩት ጥሩ አድርገ ዘፍናል አሳምነኛል አዎ አሳምነኛል ጥሩ ድምጽ አለ በቃ ደስ ብሎኛል በቃ ይሄን ይሄን ነገር በነገራችን ላይ የሰው ዘፈን ወስደው የሚያበላሹት ላይ ነው እኔ አዎ ግዜ የሚደብረው ማለት ነው ለምሳሌ ዊትኒ ሂውስተን የዶሊን ዜማ ወስዳ I will always love you ሰርቷለች እና ዶሊ ምንድነው ያለችው እንኳንም ዘፈንሽው በቃ ከኔ በተሻለ ነው የሰራሽው ብላ አመስግናታለች ግን አሁን አሁን ምን ያው ብዙዎቹ ላይ የሰው ዘፈን ይወሰድና የማበላሸት ሲሆን ይደብራል ነው ለማንኛውም አሻሽሎ ነው የሰራውና ለዚህ ምስጋና ይገባዋል ይያልክ መሰለኝ አሻሽሎ ሚለው ነገር ቢቀርሻል አይቶ በጣም በጣም ጥሩ አርገው ስለዚህ በቀጥታ ከቅላሴ ባንድ ጋር ዳዊት ጽጌን ወደ መድረኩ